بتلاقوا أتلت درارتو تلوية تمرة يتوبي أتلتيك فيدريشن لوك بدون أندم كتجري أتلتيك فيدريشن قارل من نجاجر ولتم لو لتمتات بكبابا وناكل كلاو مكنيات كبيت سبوتشاتشو قارتو قرارت أو ينبرو يتجري تولاج أتلتوش كبيت سبوتشاتشو نوراجو تشاتشو قارل مع جنانيت يلا ما جبنيت لما درج مقالة درسوال يلو كان بدونو تقبلوا يان نجاجروت يتجري مكتر سمسترادرنا يهوات راس فلس أمي كوميتي أبل ويزرو فتلور كجبرك زابير بركات تفتنا ናውቺናልፎ በርካታ ደማቅ ድሎችን ሲያስመዘግቡ ለነበሩት የትግራይ አትሌቶች ያላቾን አድናቆት ገልጿል። እዚህ ያሉት ጀግኖች አትሌቶች ያው ባለፈው ጊዜ የትግራይ ተወላጆች በመሆናቸው ምክንያት ሲደርስባቸው የነበረው የተለያየ ጫና ተቋቁመው ለህዝባቸው ካላቸው ፍቅር በመነሳት ትልቅ ድል ያገኙ ህዝባቸውን ያቆሩ ጀግኖች ናቸውና እንደምንኮራባቸው ለመግለጽ ፈልጋለሁኝ። መላው የትግራይ ህዝብ በእነዚህ ጀግኖች ኮርቷል። የትግራይ ህዝብ ብቻም ሳይሆን የኢትዮጵያ ህዝብ በእነዚህ ጀግኖች የመጣውን ድል በየጊዜው ሲደሰት ነው የነበረው። አሁን ወላጆችም ተገናኝታችኋል፣ ከወላጆች ጋር ተገናኝተዋል። እንኳን ደስ አላችሁ። ወደ ቤተሰቦቻችሁ ወደ ቤታችሁ ስትሄዱ ደግሞ እዚህ ያልመጣውን እህት ወንድም ቤተሰብ አብሮ አደግ በመሉ በፍቅር ይቀበላችኋል ብዬ ነው ማምነው። እንኳን ደስ አላችሁ ለማለት ፈልጋለሁ። አመሰግናለሁ። የሉካን ቡዱኑን መርታ የመጣችው ረዳት ኮሚሽነር ደራርቱ ቱሉ በበኩሏ ይህንን ሰላም እንዲገኝ ላደረገው አካላት ምስጋናውን ያቀረበች ስትሆን ይህ ዘላቂ እንዲሆን ግን ሊሰራበት ይገባል ብላለች። ክብርት ወይዘሮ ፈተለወርቅ፣ ክብርት ወይዘሮ ዓለም፣ ክብርት ወይዘሮ ገነት እንደዚሁም ደግሞ የአትሌት ቤተሰቦች እኛን ለመቀበል የመጣችሁ ከተለያየ ቤተሰብ የመጣችሁ ሁላችሁም እንኳን ደህና መጣችሁ ለማለት ወዳለሁ። ይሄ ሰላም እንዲገኝ ይሄ ሰላም እንዲመጣ ከጦርነቱ ከኃይል ወደ ወንበር በመምጣታችሁ እንድትመጡ ይሄንን ያረጉ አካላት በሙሉ ላመሰግን ወዳለሁ። የኢትዮጵያ መንግስት የኢትዮጵያ የትግራይ ብሔራዊ መንግስት ክልላዊ መንግስትን በጣም ላመሰግን ወዳለሁ። ብዙ ነገር አተበታል፣ ብዙ መስዋዕት ተደርጓል። እንግዲህ እግዚአብሔር አሁን ይሄንን መጨረሻ ያርግል ለማለት ወዳለሁ። ወይዘሮ ፈትለወርቅ ገብረ እግዚአብሔር አትሌት ደራርቱ ቱሉ ከፖለቲካ ነጻ ሆና ስታራምደው ለነበረው አቋሟ ምስጋና ያቀረቡ ሲሆን አንዳንዶች ግን ከስፖርት ባህሪ ባፈነገጠ መልኩ ከሰላም ይልቅ ጦርነትን ሲቀሰቅሱ እንደነበር አንስተዋል። ተለይ በዚህ አጋጣሚ መግለጽ የምፈልገው እህታችን በጣም የምንወዳት ደራርቱ ቱሉ ስታሳየ ወይ ነበር ከማንኛውም የፖለቲካ ነጽኖ ነጻ በመሆን ስፖርትንና ስፖርትን ብቻ አትሌቱንና አትሌቱን ብቻ ማዕከል በማድረግ በዚህ ደረጃ እነዚህ ልጆች ጥሩ ደረጃ እንዲደርሱ የተደረገላቸው ድጋፍ እንቅፋት ሲያጋጥማቸው ምን ሰማለን? ፋት ሲያጋጥማቸው ወተዳያየ ድርድር ቦታ ለውድድር ቦታ ለመሄድ በሚያደርጉት እንቅስቃሴ የሆነ ችግር ሲያጋጥማቸው ደርሳ ችግሮቻቸውን ፈታ እነዚህ ልጆች የሚደርሱበትን ቦታ እንዲደርሱ ለማድረግ ያደረገችውን ጥረት አሁንም በጣም የምንወዳት እህታችን ደራርቱ ቱሉ በጣም በጣም ለማመስገን ፈልጋለሁ። አንዳንዶች በማይጠበቅ ደረጃ ጦርነትን ሲቀሰቅሱ ልጆች ወጣቶች ወደ ጦርነት ሂደው በጦርነት ሜዳ ላይ ህይወታቸውን እንዲያጡ ቅስቀሳ ሲያደርጉ እና ከብራቸው የነበሩ አንዳንድ በአትሌቱ ስራቸውን ሲከበሩ የነበሩ ሰዎች እንዲህ ሲያደርጉ ስናይ በጣም ስናዝን ነበር። ምክንያቱም የነሱ ሚና መሆን የነበረበት ሰላም መስበክ ጦርነት ይቅር ማለት ያላግባብ ወጣቶች መሞት የለባቸው ማለት ሲገባቸው አሁን ይጸጥታቸው ይሆናል ብዬ ገምታለሁ። ረዳት ኮሚሽነር ደራርቱ ቱሉ ከትግራይ ህዝብና መንግስት ለሷና ለልዑኳ ተደረገላት ደማቅ አቀባበል ምስጋናውን አቀርባለች። አሁንም ሁላችንም በሰላሙ ጉዳይም ሰላም የሁሉ ነገር መሰረት ነው። ሰላም የሁላችንም ኃላፊነት ነው። ሰላሙ ዘላቂነት ያግኝ። እኛ አትሌቲክሳችንን እናሳድጋለን፣ እዚህ ማለት ልጆቻችንን እንከባከባለን። በላይ በሌላም ደግሞ በሆነ አትሌቲክሱን ለማገዝ ሙከራ እናደርጋለን። እናንተም ደግሞ የትግራይ ብሔራዊ ክልላዊ መንግስት እኛን ለመቀበል
ህብረተሰቡ አሰባስባችሁ ግዚያችሁን ሰውታችሁ እዚህ ስለተጠበቃችሁን ከልብ እናመሰግናለን ለተፈጠረው ሰላም አሁንም ደግሜ እግዚአብሔር እናመሰግናለሁ ደግሜ ለዚህ ለሰላም መሳካት ጥረት ያደረጉን አካል በሙሉ አመሰግናለሁ ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለህዝባችን ሰላም ከሁላችን ጋር ይሁን አመሰግናለሁ